እዚህ ማለት ነው አንድ ለየት የሚል ነገር ቡና ወዲያው አዛች ወዲያው ነው እንደርስ የቁም ቁጭ ሳተ ነው ይወጣ ዋው ዋው ቡና አንዴ ነው ተመቸሽ በጣም ጸጉሬንም እዚሁ ቆረጣለሁ በታይዋን ቡና ነው መንገድ ከጀርባ ድሬ እንግዲህ በዛፎቹ አንተ ተታወቀው ያጥነሽውቴ ገድሮ ታወጆቴ ሲመስለኝ አቤት ሙስ ታይዋን በዚህ ጋር ነው እ የግሪኮች ናን መሰለኝ ጉዞ ወደ ከዚራ ከዚራ ነው ከዚራ ከዚራ ቤት ተላለ ፊት ለፊታችን ነው यार ये लस्त्रेत आर्ट है ना बीजेएस ने कदम उठा दिए थे बस रात का ब्रेल मत ताली ना आज तो उसको आ रहा ना तला ना तला तला आप उधर रे आप वो ना the sweetest country city Fainak አረብኛ ተናጋሪ አናገ ፍራንኩን እንሰራለን በየ ይገርም ፍራንክ አ ንግድ ባንክ ኢንጂነር ሳሙ ይላል አንተ ዘዙሪ ድራንድሪን ዘራ ከዚራ የማልቀ ግርግዳን አላት የድሬዳዋስ መስኩል አልተከፋፈለም ከዚራ አ ይሄ በጣም ሰፊ የሬ አማ ቤታችን ትምርት ቤት ትምርት ቢሮ አ የድሬዳዋ ዳዋው ጤሳ አ ዳዋው ጤሳ አ ኪሎን ቆርጠውለት ሬዳን እየተሰራ ነው። ዳዋ የሚባለው እንደጫዎች አጋጣሚ አግኝተ ነው። አዎ ስንጠይቀው ኢንተርቪው ለናረገው ሞከረ ነበር። ሰሜ ዳዋ የተባልከው እንዴት ነው ስንደለው? ድሬ የሚለውን ቆርጠው ቢኝ ነው አለ። አዎ አንቺ ወይ አቀርሽን ነው? ያባ ሆራቡ አሚን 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 ከዚራ ወደ ደርሰናል እሺ ነይ ካስገቡን ትኬት ቆርጠን ካስገቡን አላልኩም ትኬት ቆርጠን እንሄዳለን ምስራቅ ጀግኖች ና በዚህ ጋር እንዳትበል ቼማን ደፈር የሸከተፍ መጨረሻው እዚህ ነው በዚህ ጋ ነው እንግዲህ ወደ ከዚራ ዘ ፕሌስ በቃ ድሬዳዋ ሲባል ይሄ ቦታ ነው እ ትኬት ቆርጠን ሲበድሮ ባቡር እንሄዳለን ግን በብዛት እዚህ ጋ የሆነ ፊልም ሰርቶት እዚህ ላ ዊሂ እንግዲህ በላይኛው በር ተብለናል በላይኛው በር ሄደን እንጠይቃለን እንግዲህ
ቀዳሜ ነውር ነበር እንደሚል ምናቀው አቦርግቡቻ ያ እርግብ እርግብ ቱርክ ስታይል ቱርክ ስታይል ብራዘር ስታንቡል ስታይል ስታንቡል አቦ ሜዳውራስ በዚህኛው ባቡር ነበር ቢልም ፈልግ ባር ታውቂ ወዴት ነው ምድሪ ጋር ያ ነገ ተብለናል እንግዲህ እሁድ ነው ሜዳው እንግዲህ እስከዛው ከዚራ አንቲ መጥቷል አንድ አፍታ አንድ አፍታ አንድ አፍታ አፍሪ ኢንሹራንስ አስገዛን እንግዲህ ከጫማ አልቻልንም ሙቀት ስማርት ባንክ ምንድነው ያ ተቀይሯል እንግዲህ ጫማ አገሬ ግን የሌለም አን ነው ውስጡ ከዚራ ኦሜዳርን ተዝካላችሁ አዳማ አሳይተናችሁ ነው ኦሜዳር በጣም ትዝካለኝ ኦሜዳር አ ምንድን ነው ግን ኦሜዳር ኦሜዳር አታቂም አታቂም ብራዘር አዳም አይተናል እኮ ነው እ ሞሃ ኦሜዳድ ሞሃ አይ ኦሜዳድ አይመስልኝም በጣም ነው አመስልኝ በመሰለኝና በደሳለኝ ነገሩን ደሳለኝ አይ ይሄ ደሳለኝ ከዚራ አንተ ደሳለኝ ገንዘብ አንተ እኔም የሆነ ብር አለኝ ደሳለኝ አኪና ያየልኝ ነው ከዚራ ደስ የሚለው ነገር አለ አይመስልኝም አዎ በእናትህ ጠላው ሳፋ ወደዛ ጫካ ነው ይመስላል ጠላው በቃ ኒደው ወደዛ ወሬት አንዲኒድ ፍለፍት ከዚራ እንደዚህ ገብ ታዛው ነው አቢሲና አለ ድሬዳዋ ሙዚየም የናፍሌታ ሆቴል አይሽ አቦ ዛፍ ግን ማን አላህ አቦ ዛፍ አቦ ዛፍ ተከሉ ይያለ ነው እዚ አንድ ዛፍ በየነት የተተከለ የነጨማ የተተከለ ነቀላችሁ 50 ብር ሸጣችሁ ሰዎች እናቃችኋለን አንዲቆጫችሁ በአራቱ ማቅጣጫ እንግዲህ መተውስ ዛፍ ሙዝ አምሮና አፕሉ በፍራሽ እጭማል አፕል ነው ተከለኛው አፕል 50 ብር በሌለም ብር ነው የገዛ ነው እና ማሪ በጣም ተናርጃለሁ አንድ ፍሬሙን ለምን ነው የገዛው ያቡ ታራት ለ ፌስታል delicious, veya? Kazira. Muzu ambalajat? Banana and apple. I'm sabr. አካታ ቆነው ከፈለጋችሁ አራ አውና ተስራሶ አባቴ አላህ ያሳድግ አላህ ያሳድግሽ ወያ የኖ ፖሊስ ጣቢያ ግሮሰሪ ነው ይመስል እዚህ ጋር ማለ ዛፋ
አንተ በሻይ ቡና እኮ አለ ደካ በጣም እና አፕል የበላ ነገር ውሃ ማለት ነው ሌላ ቦታ አታይም ታውቃለህ ቢታ አለ አኳድሬ ምናምን ሌላ ሀገር ላይ አታዩ አፕልን እየበላ ነው እንዲ አንዳንድ አይገዛ ነው አንዳንድ ነው ከገዛ ነው የድሮ ቤት ኪነ ህንፃ ትላለህ ኪነ ህንፃው ከዛፉ ስር አቦች የሌለ ማን ነው መኪናዋ ምናምን እንግዲህ ዞር ዞር እያል ነው ከዚህ ኢራን ምን ቤት ምን ቤት አረ ምንም ቤት አይደለም አረ ዝም በል ምን አሳየህ አንተ እራስህ ራቁቱን ምን አሳየህ ፌስታ ላይ ያይሽ ደግሞ ይሄ የክፍለ ሀገር ልጅ አረ ወስደው በሱን ጫማ እንዳለ ነው የምንሰጠው እንደዚህ ከዚራ ነው ያሳያችሁ ማንም ሰው የለም ከኛ ውጭ ውስጥ ውስጥ ውስጡን ማለት ነው አንድ ሰው የለም ላይክ አይገባንም ታዲያ ይገባናል አረ ላይክ አትቋጥሩ ላይክ አትቋጥሩ ምንድን ነው ግን እንዴ በላይክ አትከሳችሁ አርግ አትቋጥሩ ብራለ በላይክ እና በሼር እንኳን ሰው ይቋጥራል ይሄን ያህል ሀገር አቆጥተን ይገለፋል ለእናንተ ብለን ትላለህ ስታለቃቅስ ማን ነው ሮሮ እኛ ለእናንተ ብለን ነው ስንት ሀገር ስንት ኪሎ ሜትር በስራተ ገብርኤል ደርሰናል ትምህርት ቤት ቢጂኤስ ቢጂኤስ ስኩል ና በዚህ ጋር እንዳጠፋ ያለ ጎግል ማፕ እንዲኛ በነፃነት እያሳየናችሁ አ ሀገሬ የተላለፈ ከዚራ ያው እንግዲህ ከዚራ ወጥተናል በቃ ከዚራ ወጥተናል የከዚራው ብሎግ እንግዲህ ያያችሁትን ይመስላል ብስራተ ገብርኤልን በትንሹ እናሳያችሁ ነው ነገ ደግሞ በአሮጌው ባቡራ እውር ተብለናል አሊያንስ ኢትዮ ፍራንሲስ ነገ በድሮ ባቡር በሸከተፍ ገራሚ ቪዲዮ እንሰራላችኋለን ያው ዩኒፎርሜን ይመስላል ብስራተ ገብርኤል ይሄ ነው ትምህርት ቤት ዩኒፎርሙ እንዳያችሁት ልጅቷ የለበሰችው ነው በጣም ታዋቂ ትምህርት ቤት ነው ድሬዳዋ ውስጥ ይህ ትምህርት ቤት አዲስ አበባ አለ ታውቃለህ ብራንቹ ቢጄስ ብስራተ ገብርኤል ትምህርት ቤት ይህን ይመስላል ፔፕሲ ትምህርት ቤት ይሁን ይህ ጫማ የአገልግሎት ጊዜው እያለፈ ስለሆነ አንድ ሰው ፈልገን እንግዲህ እንሰጠዋለን መንገድ ላይ ያው እኛ ተጠቅመንበታል ቀጣይ ደግሞ ሌላ ሰው እንጠቀምበት እንግዲህ ስሰጥ ማሳየት ስላለብኝ ስለሌለብኝ ነው ጫማው ሰጥቼዋለሁ እንግዲህ እዛ ጋር ከኋላ ለምትት እዛ ጋር ቁጭ ላለው ሰው እየሰጥቼዋለሁ ያው ስሰጥ ማሳየት ስላልፈለግኩ ነው እንግዲህ ከዚሮ ብሎግ ያያችሁትን ይመስል ነበር ነገ ደግሞ በምድር ባቡር ቪዲዮ እስከምንገናኝ ድረስ ሀስታ ለቪስታ ከባድ ዝናብ በድሬዳዋ ሰማይ ሰማይ